ወደዛ አራይገማም ምን ቅድስ ተገብረለ ምንድነው የፈረድኩ ማለት ጣይ ወደዛ አንቺ ልጅ እኔ ያየ ጣይ ወደዛ አብተሻ ጤነኛ ነሽ እኮ ደብቀሽ ከማለት ምን ችግር አይቻለም እኔ ያያለ ሰላም ሰላም ውድና የተከበራችሁ ኢብራሂም ሚዲያ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ ያለሁኝ እግዚአብሔር ይመስገን ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ የዛሬ ቪዲዮ የሚሆነው እናቴ እንግዲህ ቡና አብረን እንድንጠጣ ጠርቻታለሁ ትመጣለች እና ምን አሰብኩ መሰላችሁ ቡና ጋር ቁጭ ብዬ ይሄን ወረቀት ጠቅልዬ እንደ ሲጋራ ማለት ነው ሲጋራ አጭሳለሁ ልጄን ይዤ ወይ ደግሞ ልጁን ትቼ ጻኑን ትቼ ከዛን ምትለውን እናያለን ማለት ነው መጀመሪያ ደብሮኛል በጣም አስጠልቶኛል በቃ እኔ በቃ ሁሉ ነገር እንዳስጠላኝ አድርጌ እጨቃጨቃታለሁ ማለት ነው ከዛን በኋላ በስተመጨረሻ ደግሞ ሲጋራዬ ነው ሲጄ አጭሳለሁ ነው የሚባለው መሰለኝ አዎ እና ጋይስ ከዛም በኋላ ምትሎን እናያለን ለቤት አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ስለምትሰጡኝ አስተያየትና ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ ክብሩልኝ እግዚአብሔር ያክብርልኝ እና ውድ ቤተሰቦቼ ቪዲዮን እናያለን እንግዲህ የእናቴ ቁጣ ሁላችንም እናቃለን ግን በህይወታችን ከኛ ቤት ስለ እውነት ለመናገር እግዚአብሔር ምስክሬ ያው ብዙም አይደለንም በርግጥ ተናናሾቼ ናቸው ያሉት እና በዘራችን የሚያጭስም የለም እንደዚህ መጠጥም የለም ብቻ እንደዚህ ሱስ ያለበት ሰው የለም ማለት ነው የቡና ሱስ እንኳን ሲይዘን ቶሎ ብለን ነው የምናቆመውና ለዛ እንግዲህ እኔ ታላቅ ልጇ ለሌሎች ምሳሌ መሆን የምችል ልጇ ሲጋራ ሳጭስ ምን ይሰማታል ምንድነው የምትለው አብራችሁን ኑ መልካም ጊዜ መልካም ቆይታ ላይክ ሼር ማድረጋችሁን እንዳትረሱ እንግዲህ ቻው በጣም ደብሮኝ በጣም ማልታ አይደል አስጠልቶ ማልታ ማልኝ እዚህ አስጠልለ ምን ሆነሽ ነው ምንም ማለንኩም ብቻ አስጠልኝ እሺ እንደምትሆን ነው ታዳስጠልኝ እንዴትና ለወጥቼ ስራ መስራት ፈልጋለሁ ምን አላ ስራ ውጪ ተቀጥሬ እንዴ አረባ እና ማንኛውም ስራ ይሁን ብቻ ከቤት ወጥቼ ልስራ ድንጋት ፈልጣለሽ ጭቃ ትረግጣለሽ አዎ ፈልጣለሁ ረግጣለሁ እንዴ ምን ስራ አይደል እንዴ ገባኒ ገለም ምን ልንገድ አግንቼ ሞልቷል ምን ነገር ኢትዮጵያ ውስጥ ማሰራ አለ ሰው ምሰራ ሰላም ካለ ይሰራል ለብነት ነው ማጥፎ እኔ ለምን ሰርቃለሁ ግን ስራ ባገኝ ሰራለሁ ወጥቼ እሺ አሁን ምን ያልሽ ነው? ምን ያረሽ ነው? ምንም እያጫስኩ ሰኔ ቀረ ይሄኔ ቀረ ሌላ ምንም አልቀራ ወይኔ ቴነሽ አንቺ ምን ያረሽ ነው? ኡፍ ደብሮኝ እስኪ ተይኝ ደብረና ይሄ ሲጃራ ምናምን አጭስ ማን ያሽሽ ያለቃልሻል አራደዛ ታይ ባክሽ ይሄኔ ቀራ ይሄኔ ቀራ አራባክሽ በእግዚአብሔር ታይ ይሄን ነገር ሜላጅ ይሄኔ ቀራ ለዚህ ነው እንደዚህ ደረጃ ድረሽ ብዬ ነው እንደዚህ የሚያሳድግን ማን አያ የዘር ውስጥ ይሄ ማን አለ ካንቺ ጭ ማን አለ ከኔ ዘር ውስጥ ምን አለ ማን ከየት አግኝተኝ ነው ከአባትሽ ነው ከኔ ዘር ነው ከማን ነው ይሄን ተማርሽ እኔ ዘር ውስጥ ማን ሴት ላይ የለም ደብሮኝ ነው ብዬ ነገርኩሽ ምን ደብርሽ እኔ ጠገብሻለሁ ምን ደብር ልጆችሽ አሉ ምን ያስደብርሻል እኮ አሁን ማንም ማለት ያንቺ ነሽ ቡና እስክንጠጣ እንድችን ብቻ እኔ ኦ ብዬ አገሩን ገለብጣለሁ ጣየን ነገር እኔ አልፈልግም እኔ ሁሉን እንዳገር ምገለብጭ ወጣ እኔ መጠጥ ሲጃራ ጭሳጭስ ጫት አልፈልግም እኔም እኮ ከዚህ በፊት ጠጥቻለሁ አቅም ዛሬ ልሞክር ነው ታው ባክሽ ታይ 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 እሺ ተዋለሁ እቺን ብቻ ልጠጣና ታውን እኔ ግሪሽ ላይት ሰባብርሻለሁ ታ አረ ወደዛ ታይ ታይ አልፈልግም እኔ ይሄን ነገር አይኑ ጥፋሱ ምን ችግር አለ ችግር አለ ሶሳ ሶሳ ደንዴ ልታብድ ነው እንደ ልጅታ ልጆቹን አታሳድግ ቀድሜ ነገርኩሽ ደብረኝ አልፈልግም ብደብርሽ ምን ታኝ ከፈለሽ አልተኛም ለምን ተኛለሁ ወይ ወጥቼ ስራ ልስራ አልኩሽ ወይ ላጭስ አልኩሽ ምንድነው አታጭስ እኔ ንቀሽ ነው አይደል አሁን ምታረጋግብራ መናቅ አይደለም መጀመሪያ ተረጂኝ ልጆቹ ሳይነሱ በፊት
አንዴ እንትን ልበል ሜታይ ይሄ የወለሽ ልጆች አታስተምር፣ ዘራችን ላይ የሌለም ነው እኮ። አልመጡም እኮ አሁን ይመጣሉ ልጆች። ባይመጡ ሲኔ ሲያየ እኔ ንቀሽ ነው ልጆቹን አስካበሽ። አልፈልግም ተይ፣ የልብህን ነገርኩሽ። እኔም ምረጭ ተይ፣ እኔን ትያጫለሽ። ይህን ስጃራ ካልቶሽ መጀመሪያ እኮ አንዳንድ ጠጣለሁ። መጀመሪያ አልፈልግ ጠብቃሽ፣ እዚህ ሀገር ነው ሌላ ሀገር። መጀመሪያ ከድሮም ጠጣለሁ እኔ አይቼ፣ እኔ ፊት ማንም አይቶኝ አያውቅም። ግን ዛሬ ስብስብን በአንቺ ፊት መጠጣት፣ እኔ ደግሞ አልፈቅድሽም አልፈቅድሽም። ይሄ እኮ ያነቃቃል እንጂ ምንም አለ። የእኔ ህይወትና ይሄ ምረጭ እንግዲህ። ኦሆ ከህይወትሽ ጋር ምን ያገናኛል? እኔ ትያጫለሽ። ይሄን ስጃራ ጣል ታይ፣ አልፈልግም ደግሞ ደብቀሽ ከማድረግ በአንቺ ፊት አንድ ዛሬ ላይ የሌለም አይደረግም። ይሄ ግማቱን እኔ ቤቱን ራሱ ያገማ ነው። አጥፍ ወደዛ። ኧረ አይገማም። ምን ቅድስተ ገብርኤል ይሄ ምንድን የደረድክ ማራ? ጣይ ወደዛ አንቺ ልጅ፣ እኔ ያየ ጣይ ወደዛ። አብደሻል? ጤነኛ ነሽ እኮ። ደብቀሽ ከማድረግ ምን ችግር አይቻልም። እኔ ያየ አይደለም አይቻልም። በቃ አሁን ወንድሞች ታናሾች ቢያዩ ምንድን ነው የሚመስል? ሰዓት ቢያዩ ችግር አለ እንዴ? ፈለኩትም ማድረግ አልችልም። ለአንቺ ትምህርት ይማሩ እነሱን። አስተምር ሰው ፊደል ያስተምራል። አንቺ ሲጃራ ነው የምታስተምርልን ልጆች? ፊደልም አስተምራቸዋለሁ። የወለሽን ይሄን ታስተምራለን። ሰው እውቀት ይሰጣል፣ ፊደል ይሰጣል። አንቺ ሲጃራ ትሰጣለች። ለዚህ ነው እኔ እናንተ ዋጋ የከፈልኩ እንዴ? ስጋራ መጠጣት እንዴ ዋጋ መክፈል የሚያስወራው? ጥሩ ደረጃ ትደርሳለህ ብዬ ለስጃራ ትቀመጣለህ ብዬ አላመንኩም እኮ። እዚህ ከመጣሁ ነው ብቻዬን ከሆንኩ በኋላ ደብሮኝ ነው እንጂ መጀመሪያ እኮ አልጠጣም። ግን አንዳንድ ነው፣ ሁሌም ደብቄ አንዳንድ ወስዳለሁ። ደብቀሽ እኔ ፊት ግን ይሄንን በእጁ መልካት አልፈቅድሽም። እኔ ደብቀሽ ከማድረግ ደግሞ በአንቺ ፊት አንድ ፍሬ በውስጥ ምን አልፈልግም። እኔ አልፈቅድም፣ እኔ አልፈቅድም። አብደ አታሳብድኝ። አንቺ ልጅቷ ሁሉንም ነገር አትፈቅድም። አታሳብድኝ። ምሳቢ ከሆነ ሲሚ አሰብ ክርካሬ ከፈለሽ ለቆልሻል መሰለኝ። አሁን እሱን ካልወሰድኩ ራሴን ያመኛል። ያምሽ ታኝ አልገለ ታኝ አሳክምሻለሁ። ታኝ አለበለዚያ እኔ ይሄን የሱጃራ የሚን የሱሳ የጫቱን የመጠጡን አልፈልግም። ጫት አልጀመርኩም፣ ግን ብቅም በዚህ ትጀምራለሽ። እሱንም ምን ይቀራል? እሱና እሱ ምን ተለየ? እሱንም አዘጋጅታ ይሆናል። እስካሁን ከደባሽ እሱንም ደብቃ ትበላለሽ ይሆናል። ማን ይከለክልሻል? ጥቅማለሽ? አይ ጫት አልጀመርኩም፣ ግን ሲጋራ ዝም ብዬ ነው ማለት። በቃ ያነቃኛል። ሲጃራ የለመደ ጫትም አይቀርልም። ደርሳበታል። እሱንም ደግሞ ማደርስ መሰለሽ እንዴ? ሁይ ይሄነ ቀራሽ። ወይኔ ቴነሽ፣ ወይኔ ቴነሽ። ሞች አለው። እኔ ተቀብራለሁ። ምነው ልጄ፣ ምን አረኩሽ? ይሄን ሁሉ ጉዴ ፈላ፣ ጉዴ ፈላ፣ ጉዴ ፈላ። ምን ነው አልጠጣም። ይሄ በስጃራ እና በምን ያገማን? አልጠጣም እንዴ? አልጠጣም እኔ አልጠጣ። አንቺ ራስሽ ከፈለሽ እኔ አልጠጣም። ሁለተኛ አንቺ እጅ ላይ እንደውም እንኳን ቡና ሌላ አልቀብስም። እኔ ሬሳ ላይ አትቆምም አንቺ እንኳን በኋላ። እሺ ምን ነው ልጅ አልፈልግም። ህፃናች ምን ልታስተምርልኝ? ልጆቼን አንቺ እኮ እኔ ባኖር ታሳድጋለህ ትሰበስባለህ ብዬ ነው። አንቺ ሌላ ትምህርት ልታስተምርልኝ ነው? እሺ ተወኩኝ። ቡናውን ብቻ ጠጭ። አልጠጣም አንቺን ቡና ጠጭ ራስሽ ጠጭ ራስሽ። አልጠጣም አንቺ የደረሽ ቦታ አልደርስ። አውቄ ነው ወረቀት እኔ ልተሳብር ፈለሽ እንዴ? ከአሁን በኋላ እኔ አንቺ ጋር አንቺ የቆምሽ ቦታ ማቆም አልፈልግም። እኔ አውቄ ነው ማርያም። ምን አውቄ ነው እኔን እኔ ላይ ትጫወታለህ? ጫወታ አረሽኝ። እውነት አውቄ ነው። ይኸው ይኸው ባዶ ይኸው ቪዲዮ እየቀረጽኩ ነው። ይሄ ስልክ ከዱቄት ካላረኩ ያስነ ስልኬን ስልኬን ጻ ልጅ አርጋ እኔ ላይ ተጫወሽ ነው ምናኔ? አሁን አልጫወትብሽም። ለካ እኔን እኔ ሞኝ አርጋ እኔ ይሄንን አላ እኔ እንደተጫወተብች ነው። እኔ ሞኝ ሞኝነት አይደለም ቪዲዮ እየቀረስኩ በኔ በኔ አትጫወት። ሁሌ በኔ ነፍሴ አትጫወት። እኔ ከአንቺ ሞቼ ቢገላገል ይሻላል። እንዴ እንዴት ሞት ትመርጫለሽ? በማርያም ምን አረፍ ሞች መርጫለሁ። አንቺ ነን ጫወታ ይቃቃረሽ እኮ ልጅ ባይቃቃ ይጫወታል። አንቺ ሽንጉሊት እና ይቃቃ። በመድኃኔዓለም ለቪዲዮ ነው ወይስ ለሲጋራው? ደብቃ እንዲያረጋች ነው እንዴ? ለቪዲዮ ነው ለሲጋራው ሞች ያልሽ? በማርያም ሲጋራ ሲጋራ የእብድ ስራ ትሰራለ። እኔ ልታሳብድ ነው? እኔ ሊያልቅስ ተነሻለሁ። አውቄ ነው እሱን አውቄ እኮ ነው አውቄ እኮ ነው እማዬ። የኔ እናት የኔ ፍቅር እክስሻለሁ። እናትሽም አይደለም ካዝ በኢየሱስ በስመ ማርያምን እክሳታለሁ። ጋይስ በቀጣይ ቪዲዮ እውነት ስጦታ ሰጣታለሁ፣ እክሳታለሁ።
ስሜን አትንኪ፣ ስሜን አትጥሪ። እናቴ አትበይ፣ በቃ ከዛሬ ጀምሮ እኔ አውቄ ነው ማርያም ነው አውቄ ነው። እናትሽ አይደለም ቢራቤ፣ የድሮ ውሸት ውሸት ነው። የዛሬ እናትሽ አይደለም። እኔ በቃ አውቄ ነው። መድሃ ልጅ የለኝም፣ ልጅ የለኝም። እኔ በቃ ተበላሽ። ወረቀቱ የታለ? ልጅ የለኝም። አረ ወረቀቱ የታለ? ለወንድ ለሴት ይናገራለሁ። ወጥ ይኸው፣ ተመልካቾች በእውነት እሷ ግን አመረረች። ይኸው በእውነት በእውነት እኔ ደክሜ ሪፍትም ካከለከለች እኮ ላታሳብድ ነው እኮ ቪዲዮ እኮ ነው የሰራሁት። ይህም ቪዲዮ እኔ ቃቀንን በእኔ ነው ምሳሪ እንዲህ አብረን ሰራን። እሺ በአንቺ አይደለም። አታኩርፊያ የኔ ውድና ሱድ የእናትሽ አይደለም። እናቴ አትበላ አትበይ፣ እንደዛ ጥሩ አይደለም። እናቴ እናትሽ አይደለም ማለት ከባድ ነው ቃሉ። ዝም ብለሽ አትበይ። አንቺ ደግሞ ለምን ማይሆን ነገር ትሰራለሽ? ምን ችግር አለ? በእናት ሰራ። እናት እኮ አትገኝም። አውቃለሁ፣ ግን ይሄ ምን ችግር አለ? ይሄ እኮ ባዶ ነው። ባዶ ወረቀት እኮ ነው ያጫስኩት። ስሚ ያለ እናት እናት ከማጣት ደሃ እናት መኖር ይሻላል። ና እሱ ና። አረ እግዚአብሔርን ይቅርታ አድርግልኝ፣ ሁለተኛ እንደዚህ አልሰራም። እሺ ይቅርታ አለሽልኝ? አላረግም፣ ወይ መቼም አላረግም። በኢየሱስ ስም በስመ አብ። ለወንድ ለጓደኞችሽ፣ ለዚህ ታይና ለጉባኤ ነግሬ እኔን የሚያጎበኝ ጓደኞችሽ እኮ አጭሼ ብሆን ምን ልትሆኝ ነው? ለእነሱ በልሴ እነሱ ጥሩ ነው ካሉ ታዋለሁ። ይቅርታ አድርግሻለሁ። በቃ አጭሼ ብሆን እኔን ያነጋግሩ። ቀልድ ነው። ቀልድ አይደለም። እኔ ላይ ተጫወተ ሳት ፕራንክ የሚባል ነገር አለ። ራሴ ጨጓራ ያመመን ጨጓራ የተነሳ አትንኪኝ። በቃ አሁን ጋይስ በቀጣይ እንገናኝ። ምንም አመረረችው ማርያምን። ቪዲዮን ራሱ ዘግቼ ብዙ ሳለመንኳት። ለማንኛውም እንግዲህ የዛሬ ቪዲዮ ይሄን ይመስላል። እናት አይደለሁም ብላኝ ቁጭ እና በቀጣይ የሆነ ነገር አድርጌ ተስፋ አደርጋለሁ ታበቃታለሁ ብዬ እና መልካም ጊዜ መልካም ቆይታቸው።